Hi guys, this is Martin. Today I'm going to be showing you how to export and import files from Excel and access to SQL Server 2008. Let's move right. እና ጋይስ መጀመሪያ ማደርገው ምንድነው ጥያቄዎቻችንን እየተከታተልን ማለት ነው በዛ መልኩ እንሰራለን። የመጀመሪያው ጥያቄ create the following table on MS Excel ነው። ኤክሴል ላይ ይሄንን ቴብል ስራ ነው እያለ ያለው ማለት ነው። ይሄንን ቴብል ቀጥታ ምን ላይ ሰራለሁኝ ማለት ነው? ኤክሴል ላይ ሰራለሁኝ ማለት ነው። ይሄው ሰርቻለሁኝ እኔ ኦሬዲ እዚህ ጋር ሰርቻለሁ። ሁለተኛው ደግሞ rename the sheet as employee ሺቱን ወደ ኢምፕሎይ ቀይር ነው። እዚህ ጋር ሺት የሚባሉት እነዚህ ናቸው። ሺት 1 ሺት 2 ሺት 3 ነው። ከፋይ ያረጋግጥ መጠቀም ይችላል። ይሄንን ወደ ምን ወደ ኢምፕሎይ ቀይር ስላለኝ ራይት ክሊክ አረግና ሪኔም እላለሁኝ። ከዛ ወደ ምን እቀይርለታለሁ? ወደ ኢምፕሎይ ማለት ነው። ወደ ኢምፕሎይ እቀይራለሁኝ ማለት ነው። ስለዚህ ወደ ኢምፕሎይ ተቀይሯል። ከዛ ምንድነው የምለኝ? ቀጣይ ደግሞ ሶስተኛው create table using MS access ማለት ነው። ኢምፕሎይ ሴቭ ይሄኛው ሴቭ the file as staff ነው። ይሄንን staff ብለን ሴቭ አድርግ ነው የሚለው ማለት ነው። ስለዚህ ሴቭ እናደርጋለን። ይሄንን ዲስክቶፕ ላይ ሴቭ እናደርግ staff ማለት ነው። ስለዚህ ሴቭ አድርጉኝ staff ብዬ ሴቭ አድርጌያለሁ ማለት ነው። ሶስተኛው ጥያቄ ደግሞ create the following table using MS access ላይ ይሄንን ምን መስራት ነው? ይሄንን መስራት ነው ማለት ነው። እኛው እንዴት ነው የምንሰራው? ትልቁ ነገር እዚች ጋር አክሰስ ኢምፖርት እና ኤክስፖርት ላይ እንዲሰራለን ዋነኛው ነገር ቴብሉን ክሬት ስናደርግ ማሟላት ያለብን ነገራቶች አሉ። መጀመሪያው ምንድነው? ብላንክ ስፔስ ብዬ ከዳታቤዝ ብዬ ልክፈት መጀመሪያ። ከዛን እዚች ጋር ፋይሏን ነካታ ዲስክቶፕ ላይ አስቀምጣለሁ። ዲስክቶፕ ላይ ይቀመጥ። ይሄ ማይክሮሶፍት ኦፊስ አክሰስ 2007 የሚለውን ወደ ምን እንቀይረዋለን? ማይክሮሶፍት ኦፊስ አክሰስ ዳታቤዝ 2000 ፎርማት የሚላል ወደ እሱ ቀይራለሁ። ምክንያቱም በኋላ SQL ላይ እንዲመጣልኝ SQL ላይ ዳታ ኤክስፖርት ወይም ኢምፖርት ለማድረግ ዳታ ይመጣል። በ2007 የአክሰስ ዳታ ይመጣልኝ። ለዛ ነው ወደ ምን ወደ 2000 ፎርማት የቀየርኩት ማለት ነው። እዚች ጋር ደግሞ ፕሮጀክት ብላችሁ ሴቭ አድርጉ ስለሚል ፕሮጀክት ብዬ ሴቭ አደርጋለሁ። ከዛ ክሬት አደርጋለሁ ዳታው ኢንክሉዝ አድርጋት። ከዛ ምን አደርጋለሁኝ ማለት ነው? ቴብሌን ዲዛይን ብዬ ክሬት አደርጋለሁ ማለት ነው። ስለዚህ ምን ዳታ አለው? ኮድ፣ ፕሮጀክት ኔም፣ ዱሬሽን እና ባጀት ማለት ነው። ኮድ ፕሮጀክት ኔም ዱሬሽን and budget አለው ማለት ነው። ኮድ ደግሞ ፕራይመሪ ያርግና ሴቭ አደርጋለሁኝ። በምን ሴቭ ላድርግ? ፕሮጀክት ብዬ ሴቭ ላድርግ። ዳታቤዙ ውስጡ ያለውን እንትን ፕሮጀክት ነው ፕሮጀክት ብዬ ሴቭ አድርግ። ስለዚህ ዳታውን ማስገባት እንችላለን። ኮድ DBA one ብዬ በኤግዛምፕል እየወሰድኩ ስለሆነ ዝም ብዬ DBA ጭንስ 1 ጭንስ 2 ያልኩ። ፕሮጀክት ኔሙ ደግሞ ምን እንደሚወስዳችሁ እዚህ ላይ ኢንቨንተሪ ሲስተም ወስዳችሁ ኢንቨንተሪ ሲስተም ዌብሳይት ዲቨሎፕመንት እና ዱሬሽን ዋንስ ችግር የለውም እናስገባው ነገር ይችላል። መንስ የሴላ በጀቱ 3000 5000 6000 2000 ሴቭላር ይሄ ፕሮጀክቱ ምን ሆኗል ማለት ነው? ክሬት አድርጌያለሁ። ስለዚህ ምን አለኝ? አክሰስም ዳታ አለኝ
ከኤክሴልም ውስጥ ደግሞ ምን አለኝ ዳታ አለኝ ማለት ነው። ሁለቱም ደግሞ ምን ላይ ነው ያሉት በስታፍ እና በፕሮጀክት ብሎ ምን አሉ ዴስክቶፕ ላይ አስቀምጣለሁኝ ማለት ነው። አሁን ቀጣዩ ጥያቄ ነው ወደ ኤክስፖርት እና ወደ ኢምፖርት የሚወስደን ማለት ነው። ቀጣይ ምንድነው የሚለን ፐርፎርም ዘ ፎሎዊንግ አክቲቪቲስ ኦን SQL ሰርቨር። SQL ሰርቨር ላይ ምን ማድረግ ነው ፐርፎርም እናደርጋለን የሚቀጥሉት ክሬት ዳታቤዝ ሶፍትዌር የሚባል ዳታቤዝ ክሬት አድርጎ ነው። ስለዚህ ምን SQL ላችንን እንከፍታለን። ኦሬዲ ከፍቻለሁኝ። ዳታቤዛችን ውስጥ ምን የሚል የለም። አሁን እዚህ ጋር ሶፍትዌር የሚል የለኝም። ስለዚህ ምን አደርጋለሁኝ ክሬት ዳታቤዝ ሶፍትዌር ብዬ ከፍታለሁ። ክሬት አደርጋለሁ። ክሬት ላይ ኢምፖርት አደርጋለሁ። በኤክሴል ያለውን ስታፍ ኤምፕሎይ የሚለውን ስታፍ ውስጥ ያለውን አክሰሱን ደግሞ ፕሮጀክቱን ምን ማድረግ አለብኝ ወደ ምን ወደዚህ ሶፍትዌር ምን ማድረግ አለብኝ ኤክስፖርት ወደ ኢምፖርትም ኤክስፖርት ከኢምፖርት አደርጋለሁ። ከዛ ወደ ታችም ደግሞ መልሳቸዋለሁ ማለት ነው። ስለዚህ ዳታቤዙ ሪፍሬሽ ሳረጋት ሶፍትዌር ትመጣልኛለች ማለት ነው። ስለዚህ መጀመሪያ ፋይላችንን እንዝጋቸው። በአክሰስም በኤክሴልም ያሉትን ፋይላችንን ዘጋናቸው። ስለዚህ ምን እያደረግን ነው አሁን? ሁለተኛ ጥያቄውን ስንሰራ ኢምፖርት ቦዝ ቴብል ስታፍ ከኤክሴል ያለውን ስታፍ ከአክሰስ ውስጥ ያለውን ፕሮጀክት ምን ማድረግ ነው? ወደ ሶፍትዌር ማምጣት ነው። ወደ ሶፍትዌር እናምጣለን ማለት ነው። ስለዚህ ሶፍትዌሩ ላይ እንሄድና ክሬት ካደረግን በኋላ ማለት ነው ራይት ክሊክ እናደርግበታለን። ታስክ ከዛ ምን አለ ታስክ ብለን ቀጥታ ኢምፖርት የምትላለች ኢምፖርት ለማድረግ ማለት ነው። ወደ ምን ወደ SQL ሰርቨር እያመጣናቸው ነው። ወደ SQL ሰርቨር ምን እያደረግናቸው ነው ማለት ነው እያመጣናቸው ነው። ስለዚህ SQL ሰርቨር ላይ ኢምፖርት እናደርጋለን። ኔክስት አላለሁ። እዚህ ጋር ትልቁ ነገር ማወቅ ያለብን ምንድነው ዳታ ሶርስ እና ዳታ ዲስቲኔሽን የሚባል ነገር። ስለዚህ ኢምፖርት ስናደርግ ዳታ ሶርሱ ሁሌም ከምናመጣው ነው። አሁን ምንድነው ማመጣው ከኤክሴል ማመጣ ከሆነ ኤክሴል እንመርጣለን ማለት ነው። ከዛ ዳታ ፋይሌን ምን ወስዳለሁኝ ከዲስክቶፕ ላይ ልውሰድ። ዲስክቶፕ ላይ ስላስቀመጥኩኝ ማለት ነው። ስለዚህ ፈለግ አድርግና ስታፍን አመጣታለሁ። ስታፍን እየወሰድኩ ስለሆነ ከዛ ኔክስት እላለሁ ማለት ነው። ስለዚህ ዲስቲኔሽኑና ሶርሱን ማወቅ አለብና ይሄ ደግሞ ዲስቲኔሽኑ ምንድነው? ዲስቲኔሽን ወደ SQL እያመጣው ስለሆነ ስለዚህ ዲስቲኔሽኑና ሶርሱን ማወቅ አለብን። እዚች ጋር ዲስቲኔሽናችን SQL ሰርቨር ትሆናለች። ኔክስት እላለሁ። ከዛና አሁንም ኔክስት እላለሁ። ከዛ ኤክሴል ያለው ፋይል አለ አይደል? ሺት 1 ሺት 2 ሺት 3 ብሎ ነው ያለው። ስለዚህ እኔ ደግሞ ሺት 1 ምን አድርጌያለሁ ኤምፕሎይ ብዬ አስቀምጫለሁ። ከዛ ከሱ ምን አደርጋለሁ ወደ SQL ኢምፖርት አደርጋለሁ። ኔክስት እላለሁ። ኔክስት አሁንም ኔክስት እላለሁ። ከዛም ፊኒሽ ትላላችሁ። ስለዚህ ይሄው ሁላ ነገር ምን መሆን አለበት ሲያርም ማለት ነው ትራንስፈር ይለናል። ሰክሰስ ብሎ እዚህ ጋር ያስቀምጥልናል ማለት። ስለዚህ ምን ሆኗል ማለት ነው ያ ቴብል ወደ ምን መጥቷል? ወደ ሶፍትዌር መጥቷል ማለት። ይሄ ኤምፕሎይ የምትሏ ቴብል ከኤክሴል ወደ ምን መጣለች ማለት ነው ወደ SQL። እቺ ጋር ደግሞ ሪኔም አርግተን ኤምፕሎይ የምትሏ ከኤክሴል ስለሆነች ዶላር ተጨምራለች። ስለዚህ እሷን ኤዲት ማድረግ እንችላለን ማለት ነው። ስለዚህ እዚች ጋር ዩዝ ሶፍትዌር ብዬ ብጽፍ ዩዝ ሶፍትዌር ብዬ ጽፍ ያለኝ ዩዝ አደረኩትኝ ሰሌክት ኦል ፍሮም ኤምፕሎይ ብዬ ሰርች አደረግና እዚች ጋር ምን ማምጣት አለበት? እዛ ጋር ያለውን ዳታ ኤክሴል ላይ ያለውን ዳታ ሙሉ ለሙሉ ማምጣት አለበት ማለት ነው። ከዛን ደግሞ ወደ ቀጣዩ ስንሄድ አክሰስንም ለማምጣት የምንፈልግ ከሆነ ሶፍትዌሩ ላይ ክሊክ ታስክ ከዛ ምን ማድረግ አለብኝ? ኢምፖርት አደርጋለሁ። ኢምፖርት ሳደርግ እንደገደሙ ኔክስት አደርጋለሁ። ዳታ ሶርሳችን አሁን የሚሆነው አክሰስ ነው። አክሰስን እንመርጣለን ማለት ነው። አክሰስን እንመርጣለን ከዛም ብራውዝ እናደርጋለን። እዚህ ጋር ቅድም ያልኳችሁ ነገር 2007 በ2007 የምንሰራ ከሆነ ዳታ አያመጣልንም፣ በፍጹም አያመጣልንም። ስለዚህ ፎርማቱን ወደ ምን እንቀይራለን? ወደ 2000 እንቀይራለን ማለት ነው። እንደማይመጣ ደግሞ በኋላ አሳያቸዋለሁ መጨረሻ። ስለዚህ ፕሮጀክት ልውሰድና ኦፕን ላድርግ። ከዛ ኔክስት አደርጋለሁ። ዳታ ዲስቲኔሽናችን ማን ነው? ዲስቲኔሽናችን SQL ሰርቨር ኔቲቭ ክላይንት የሚለው ነው። ኔክስት ፕሮጀክት ስለሆነ የማመጣው አንድ ፋይል ቴብል ብቻ ስለሆነ ኔክስት ምን አደርጋለሁኝ ማለት ነው ፊኒሽ ነው። ስለዚህ ሰክሰስ ብሎኛል ማለት ነው።
ያ አክሰስ ላይ ያለው ፋይላችን ወደ ምን መጥቷል ማለት ነው? ወደ ሶፍትዌር ወደ SQL መጥቷል ማለት ነው ያው ፕሮጀክት። ስለዚህ select all from ፕሮጀክትብል ያመጣልኛል ማለት ነው። select all from ፕሮጀክትብል ያመጣልኛል ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን? አንድን ዳታ በኤክሴል በአክሰስም ያለ ዳታ ወደ ምን ማምጣት እንችላለን? ወደ SQL ማምጣት እንችላለን ማለት ነው። አሁን ደግሞ ማሳያችሁ ከSQL ያመጣናቸው ኢምፕሎይ ከኤክሴል አመጣን፣ ፕሮጀክትን ከአክሰስ አመጣን። አሁን ቀያይረን ቦታ ቀያይረን ምን እናደርጋለን? ኤክስፖርት እናደርጋቸው ማለት ነው። ኢምፕሎይን ከኤክሴል የመጣውን ወደ አክሰስ እንመልሳለን። በፕሮጀክት ደግሞ ከአክሰስ የመጣውን ማለት ነው ወደ ምን እንመልሳለን? ወደ ኤክሴል እንመልሳቸዋለን ማለት ነው። ተከታተሉ። ኤክስፖርት ለማድረግ ማለት ነው ቀጥታ መጀመሪያ ፋይላችንን እንከፍታለን። ስታፍ ልክለት፣ ምክንያቱም በኋላ ትንሽ እንትን እንዳይል እዚች ጋር እዚህ ቴብል ስታፍ የሚለው ቴብል ውስጥ ምን ብቻ ነው ያለው? ኢምፕሎይ ነው ያለው። ሺት 2 ሺት 3 ምንም የላቸው፣ ኢምፕሎይ ፋይል ብቻ ነው ያለው። አክሰስ ላይስ ምን አለ? ፕሮጀክት የሚለው ላይ ያለኝ ፋይል አንድ ብቻ መሆን አለ። ያለን ፋይል ፕሮጀክት ብቻ ነው፣ ሌላ ምንም ቴብል የለኝም። ስለዚህ በኋላ ማምጣቱን አለማምጣቱን የምናውቀው ማለት ነው እዚች ጋር ቴብል ሲጨምር ብቻ ነው። በኤክሴል የምንሰራ ከሆነ ቴብል ሲጨምር ብቻ ነው ማለት ነው ማወቅ እንችላለን። ስለዚህ በኤስኪዩኤል ሄደን እስቲ ኤክስፖርት እናርጋቸው። ሁለቱ ቴብሎች አሉ። ስለዚህ ሁለቱን ቴብል ወደ ምን መውሰድ ነው የምንፈልገው? ወደ በተለያየ ቦታ መውሰድ እንችላለን ማለት ነው። ስለዚህ ራይት ክሊክ እናረጋለን። ታስክስ ምን እናረጋለን? ኤክስፖርት እንላለን። ኤክስፖርት ስንል እንደ ቅድሙ ኤክስፖርት እና ኢምፖርት ተቃራኒ ናቸው። ዲስቲኔሽኑ እና ዳታ ሶርሱ ተቃራኒ። ኤክስፖርት ስናደርግ ዳታ ሶርሳችን ምን የሚሆነው SQL ሰርቨር ነው፣ ምክንያቱም የሚወስደው ከSQL ሰርቨር ስለሆነ ማለት ነው። ስለዚህ ኔክስት ላለኝ እዚህ ዳታ ዲስቲኔሽኑ ደግሞ ወደ ምንድነው? አሁን ወደ አክሰስ ሊወሰድ ወደ አክሰስ ሊወሰድ ማንን ወደ አክሰስ ነው የምወስደው? ኢምፕሎይን ነው ወደ አክሰስ የምወስደው። ምክንያቱም ቅድም ኢምፕሎይን ከኤክሴል አመጣ ቦታ ይቀያየርን ስለሆነ። ስለዚህ ብሮዝ አረግና ፕሮጀክት የምትሏ ላይ ለመጨመር ነው። እናንተ ደግሞ የራሳችሁን ቴብል አዲስ ቴብል ክሬት አድርጋችሁ እሱ ላይ ማስገባት ትችላላችሁ። እሱ ላይ ኤክስፖርት ማድረግ ትችላላችሁ። እኔ ደግሞ ፕሮጀክት የሚለው ላይ ኢምፕሎይ ለማምጣት ስለሆነ እዛው ጋር ምን አታች ላድርግ። ስለዚህ ኦፕን አደርግና ኔክስት እላለሁ። አሁንም ኔክስት እላለሁኝ። አሁን ማንን ነው ወስደው? ከሁለቱ ሶፍትዌር ውስጥ ያለው ሁለቱ ቴብሎች ማን ነው? ኢምፕሎይ እና ፕሮጀክት። ኢምፕሎይ ከምንድን ነው የመጣው? ከኤክሴል ነው የመጣው። ስለዚህ አሁን ወደ ደግሞ ወዴት ነው እየወሰድኩ ያለሁት? ወደ አክሰስ። ስለዚህ እሷን አረም ላደርግና ኔክስት እላለሁኝ ማለት ነው። ስለዚህ ኔክስት እላለሁኝ፣ ኔክስት እላለሁኝ፣ ፊኒሽ እላለሁ። ስለዚህ በዚህ መልኩ ማለት ነው ሰክሰስ ብሎናል ማለት ነው። ምን ማለት ነው? ያ ከኤክሴል የመጣው ዳታ ወዴት ሄዷል ማለት ነው? ወደ አክሰስ ሄዷል ማለት ነው። አሁን ክሎዝ ላድርግና ቼክ እናደርጋለን። ቼክ ስናደርግ ፕሮጀክት ላይ ምን መምጣት አለበት? እዚች ጋር የሆነ ዋርኒንግ የሚመጣ ከሆነ ምን እናደርጋለን? ኦኬ ብላችሁ ታልፋላችሁ ማለት ነው። ስለዚህ ምን መጥቷል? እዚች ጋር ጋይስ ኢምፕሎይ የሚል ዳታ መጥቷል ማለት ነው። ምን ስላረኩት ነው? ከኤስኪዩኤል ማለት ነው። ምን ስላረኩት ነው? ኤክስፖርት ስላረኩት ማለት ነው። ከኤክሴል ላይ ነበር ወደ ምን አመጣሁት? ወደ አክሰስ አምጥቻለሁ ማለት ነው። ስለዚህ በዚህ መልኩ ወደ አክሰስ ኤክስፖርት ማድረግ እንችላለን። ከምን? ከኤስኪዩኤል። ኦኬ ጋይስ፣ አሁን ደግሞ በኤክሴል ያለውን በአክሰስ ያለውን እዚህ ላይ ከአክሰስ የመጣውን ፕሮጀክት ወደ ምን እንውሰድ? ወደ ኤክሴል እንውሰድ። ስለዚህ ሶፍትዌሯ ላይ ራይት ክሊክ እናደርጋለን፣ ታስክ እናደርጋለን። ታስክን ክሊክ እናደርግና ኤክስፖርት እናደርጋለን። ስለዚህ ዳታ ዴስቲኔሽናችንን እና ዳታ ሶርሳችንን ማወቅ አለብን። ኤክስፖርት ላይ ዳታ ሶርሳችን ምንድነው? SQL ራሱ። ዳታ ዴስቲኔሽናችን ደግሞ ወደ ኤክሴል የምንወስድ ከሆነ ቅድም ወደ አክሰስ ስለወሰድን ይሄ ወደ ኤክሴል እንወሰደው። ከዛ ምን አደርጋለሁ ማለት ነው? ብራውዝ ላድርግና ዳታ ቅድም ክሬት ያደረኩት ዳታ ላይ የሚጨምር ከሆነ ቅድሚያ ያለው ላይ ዳታ ላይ ምን አደርጋለሁ? መርጣለሁ። አዲስ ክሬት ያደረኩት እንደሆነ አዲሱን መርጣለሁ ማለት ነው። ስለዚህ ኦፕን፣ ከዛ ኔክስት እናደርጋለን። ማንን ነው የምወስደው? ፕሮጀክትን ነው የምወስደው። ስለዚህ ፕሮጀክትን አርማታለሁ እዚህ ይችላል። ስለዚህ ኔክስት፣ አሁንም ኔክስት እናደርጋለን። ከዛም ፊኒሽ እናደርጋለን።
ስለዚህ በዚህ መልኩ ማለት ነው በአክሰስ ያመጣነውን ወደ ምን መውሰድ እንችላለን ማለት ነው ወደ ኤክሴል መውሰድ እንችላለን። ለማረጋገጥ ደግሞ ሄደን ኤክሴላችንን ምን እናረጋለን ፈትስ እናረጋት ማለት ነው ፕሮጀክት ምን ሆኗል ማለት ነው ኤክስፖርት ሆኖ እዚች ጋር ተቀምጦልናል። ስለዚህ በዚህ መልኩ ኤክስፖርትንና ኢምፖርትን ከኤክሴል እና ከአክሰስ ወደ SQL ኢምፖርት በማድረግ መልሰን ቦታ ቀያይረን ከSQL ደግሞ ወደ ምን ወደ ኤክሴል እና ወደ አክሰስ ምን ማድረግ ይችላል ኤክስፖርት ማድረግ ይችላል ማለት ነው። ስለዚህ በዚህ መልኩ ኤክስፖርትና ኢምፖርትን መጠቀም እንችላለን። በዚህ መልኩ ኤክስፖርትና ኢምፖርትን መጠቀም እንችላለን ማለት ነው። ስለዚህ ሌላ ነገር ደግሞ የምነግራችሁ ነገር ምንድነው አክሰስ ዳታ ቅድም መጨረሻ ላይ አሳያችኋለሁ ያልኳችሁ ምንድነው አክሰስ ዳታ አክሰስን ሰርች እናደርግና አክሰስ በ2000 ክሬት አድርጌ ምን እንደሚል እናያለን ማለት ነው። ስለዚህ እቺ ጋር ለምራትና 2007 ነው አይደል በዚህ ክሬት አደረኩም ልበል ማንን let's say አዲስ አበባ ክሬት ላድርግ ዶክመንት ላይ ማለት ነው let's say ዲስክቶፕ ላይ ቅድም ፕሮጀክት ነበር ይሄ ደግሞ ምንድነው ታደሰ። ስለዚህ ኦኬ ላድርግና ክሬት ላድርግ ክሎዝ ላድርግ ዶኔ ዳታ እዚህ ውስጥ አለ አይደል ይሄ ዳታ ክሬት አድርጌያለሁ። ዳታ መኖሩ አለመኖሩ አይደለም ላሳያችሁ። ይሄንን ለዚህ ጋር ምን አለ እዚህ ጋር ዲስክቶፕ ላይ አለ ታደሰ ነው። ስለዚህ በኤክስፖርት ይመጣልኛል ወይ ይሄንን ኢምፖርት ለማድረግ የምፈልግ ከሆነ ያንን ቴብል እስቲ ኢምፖርት አድርጌ ቼክ ላድርግ። ዳታ ሶርሳችን ምንድነው አክሰስ ብለን እንግባ ብሮዝ ላድርግ መጥቷል። አሁን እዚህ ጋር አልመጣልኝም። ስለዚህ ለምንድነው ያልመጣበት ትክክለኛው ምክንያቱ በ2007 የሰራሁት እንደሆነ ግን እዚህ ጋር ኦል ፋይል ቢል ምን ይመጣልኛል ኦል ፋይል ቢል ታደሰ የሚል ይመጣልኛል። ግን ሰሌክት ላይ ያደርግልኝ አይችልም። ምክንያቱም ዳታው ምን አይደለም ዳታው የራሱ የሆነ እንትን የለውም ማለት ነው። እዚህ ጋር ዳታቤዝ ፎርማቱ በ2007 መሆን አለበት በ2000 ፎርማት መሆን አለበት። 2007 የሚሆን ከሆነ ምን ይሆናል ማለት ነው ምን ይሆናል አይቀበለንም ማለት ነው። ስለዚህ ብሮዝ አደርግ ምን መሆን አለበት ሊመጣልኝ ጋር ያለ ምንም እጂ ማይክሮሶፍት አክሰስ ፋይልስ ብሎ ሊያመጣልኝ ይገባል ማለት ነው። ስለዚህ በዛ መልኩ እንድትረዱኝ ይፈልጋለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናችኋለሁ። ይሄንንና ማለት ነው የሚመሳሰሉ ቪዲዮዎችን ማግኘት የምትፈልጉ ዩቲዩባችንን ማለት ነው ሰብስክራይብ ያደርጋችሁ ማለት ነው ፎሎ አድርጉን። እናመሰግናለን። Let's move it.